የተከበራችሁ የዝግጅታችን ተከታታዮች ዝግጅታችን እንደቀጠለ ነው። የየቲ ፋይናንሻል መስራችና ስራ አስኪያጅ የቲ ሳቱ ከኛ ጋር አለች ዛሬ። የቲ እንግዲህ ባሎች እና ለየት ያሉ ስነስርዓቶች ሲኖሩ ወደ ስትሪያችን ጎራ በማለት በውጭ ለምንገኝ ኢትዮጵያውያን ከመውያች የተለያዩ ውቀቶችን ስታካፊን ቆይተሻል። ዛሬም ማብረሽናለሽ። በጣም አመሰግናለሁ። በቅድሚያ አመሰግናለሁ ንጋትዬ። እንኳን ለአዲሱ አመት ለ2012 በሰላም በጤና በደስታ አደረሰሽ ለማለት ወዳለሁ ነኝ። እንኳን አብሮ አደረሰን። እንሆ ደግሞ የኢትዮጵያውያን አዲስ አመት 2012 ከገባ ዛሬ 11ኛ ቀኑ ላይ ነው ያለነው። አዲስ አመት ላይ ደግሞ ብዙዎቻችን አዲስ ህልም አዲስ ውጥን አለን። ለዚህ አዲስ ህልምና አዲስ ስኬት ምን ትመክሪናለሽ? በተለይ ሙያሽ ፋይናንስን በተመለከተ በጣም ጥሩ ጥያቄ፣ አስፈላጊ ወቅታዊ የሆነ ጥያቄ ነው የጠየቅሽው። እኔ እንግዲህ በራሴም የተለማመድኩትን ወይም ደግሞ ከሌሎች እውቀቶች፣ ተመክሮች፣ ትምህርቶች ያገኘኋቸውን ነው ማካፍለው ሁል ጊዜ። እና መጀመሪያ የሰው ልጅ ሰላም ከራሱ ጋር ሊኖረው ይገባል። ሰው ራሱ ደስተኛ ሲሆን፣ ሰላማዊ ሲሆን ነው ለሌላውም ሰላም የሚሰጠው። ስለዚህ ሰላምን ቅድሚያ አድርገን ከዛ በተጨማሪ እንደ ማንኛውም የዓለም ክፍል ነዋሪዎች እንደመሆናችን መጠን አዲስ ዓመት ሲመጣ በዌስተርን ወርልዱ ወይም በዚህ በፈረንጁ ዓለም ላይ ኒው ይርስ ሪዞሉሽን ተብሎ የሚባል አለ። የአዲስ ዓመት የወደፊት እቅድ ነው። ስለዚህ ሰዎች ለራሳቸው በተለያየ ሁኔታ ቃል የሚገቡት ነገር ስላለ ቃል ለራሳችን እየገባን በህይወታችን እንዲከናወን የምንፈልጋቸውን ነገሮች በጽሁፍም ሆነ ለራሳችን በመንገር እዛ ላይ አትኩረን እንድንሰራ ነው። በዚህ አጋጣሚ እንግዲህ ማቀድ ብዙዎች ለማቀድ ችግር የለብንም። ዋናው ነገር እቅዱን ማከናወን ላይ ነው። እንግዲህ ብዙ ችግር በሶስተኛው ዓለም ላይ ተወልደን ስናድግ እንደዚህ ሀገር ጎል ሴቲንግ ስለሌለ ወይም ደግሞ እያንዳንዱን ሞኒተር የምናደርግበት ሲስተም ስለሌለ እናቅዳለን፣ ግን አመቱ ሊያልቅ ሲል አለመፈጸሙን ነው የምናየው። እና ያ እንዳይሆን ሁል ጊዜ ያቀድነው ነገር አክሽን ፕላን ብለው በዚህ ሀገር የሚጠሩት ወይም ደግሞ ማድረግ ወይም አድራጎትን ስለሚጠይቅ አድራጊዎች እንድንሆን፣ አላሚ ብቻ ሳይሆን አድራጊና ፈጻሚ ሆነን ውጤታማ እንድንሆን እንደ ሁልጊዜውም ምኞቴ ነው። እና ያንን ስል ደግሞ በዚህ በ2012 እኔም ለራሴ ወይም ደግሞ ለሌሎች ወገኖቼ ድሮ ከማስተላልፋቸው ትምህርቶች ወይም ደግሞ ሰርቪሶች በተጨማሪ ፋይናንሻል ናቪጌተር ተብሎ የሚጠራ አዲስ የሆነ ፕሮግራም እንዳለ በዚህ አጋጣሚ ለሁሉም አድማጮች መግለጽ እወዳለሁ። ያ ፋይናንሻል ናቪጌተር የሚያደርገው ምንድን ነው? የተለያዩ እዳዎች፣ የትምህርት ቤት እዳ ሊሆን ይችላል፣ የቤት እዳ ሊሆን ይችላል፣ የመኪና፣ የክሬዲት ካርድ የመሳሰሉት እዳዎች ከፍተኛ ኢንተረስት ሬት ከ3% እስከ 23-26% ድረስ ሊያስከፍሉን የሚችሉ የተለያዩ የገንዘብ እዳዎች አሉ የወሰድናቸው ከፋይናንሻል ኢንስቲትዩቱ። ነገር ግን 26-23% ወይም 3% ቢሆን ሊወስድ ያ ድርጅት ያንን ገንዘብ ሲሰጠን የአዘጋጀልን የጊዜ ገደብ አለ። ያንን የጊዜ ገደብ ይሄ ፋይናንሻል ናቪጌተር ከአንድ ቦታ ተነስተን ወደ ሌላ ቦታ ስንሄድ የመኪናችንን ናቪጌተር ስንጠቀም አጭሩንና ቀናውን መንገድ ነግሮን፣ ግን የመኪናችንን ስፒድ እና መኪናችንን እኛ ነን የምንቆጣጠረው። ኤግዛክትሊ ልክ እንደዛ ፋይናንሳችንን፣ ባንካችንን፣ ሁሉን ያለንን እኛ ነን የምናዘው የምንቆጣጠረው። ነገር ግን ናቪጌት አድርጎ ለምሳሌ የሰላሳ አመት ሞርጌጅን በ10 አመት ከ9 ወር ሊያልቅ እንደሚችል አድርጎ ከ300,000 ብር በላይ ባንኩ ሊበላው የነበረውን ገንዘብ ይሄ ባለ ንብረት ኪሱ እንዲያስቀረው ያደረገ በጣም ጠቃሚ የሆነ አፕሊኬሽን ወይም ጠቃሚ የሆነ ሲስተም ነው። ስለዚህ እንደዚህ ያሉ ነገሮችን ጨምሬ ሁል ጊዜም እንደማደርገው በነፃ ለማንኛውም ወገን ለማንኛውም የሰው ፍጥረት ለመስጠት ሁል ጊዜም ዝግጁ የሆንኩ ሰው ስለሆንኩኝ በተለመደው ቁጥሬ እንደ ድሮ በ703-362-4773 ቢደውሉ ማንኛውንም መረጃ ምንም አይነት ወጪ ሳያስከትልባቸው ለማግኘት ይችላሉ። እና በዚህ አጋጣሚ አዲሱ አመት በእለቱም ባልመጣ አሁን ለሁሉም ሰው መልካም አዲስ አመት እንዲሆንላቸው
መጪውን መስቀል ደግሞ በሰላም ሁሉንም እድሜና ጤና ሰጥቶት እዛ ድረስ አቆይቶት የበዓሉ ተካፋይ እንድንሆን እግዚአብሔር እንዲረዳን እና ሁላችሁም ባላችሁበት እድሜና ጤና ይስጣችሁ ላለውኝ። በዚህ አጋጣሚ በታክስ ዝግጅት ስራ ላይ የግብር ዝግጅት ወይም ታክስ ፕሪፔረር ተብለው በዚህ ሀገር የሚጠሩ በጥብቅና ስራ ላይ፣ በህክምና ስራ ላይ፣ በተለያዩ ከሰዎች ጋር በሚያገናኝ ሁኔታ የምንሰራ ወገኖች ኢትዮጵያውያኖች፣ እዚህ አካባቢ ኢትዮጵያውያኖች፣ ኤርትራውያኖች ካለን ይሄ ነገር ህዝባችንን በደንብ የጠነከረ በፋይናንስ የጠነከረ ከራሱ አልፎ ሌላውን ማንም ሰው ሳይጠይቀው እንደ ልቡ እጁን ሊዘረጋ የሚችሉባቸውን የተለያየ ትምህርቶች በነጻ ስለምንሰጥ አብረን በጋራ የምንሰራበትን አመትም እንዲሆንልን እና ይሄንን ተለማምደን በሚቀጥለው አመት ምስክርነት ይዘን መቅረብ የምንችልበት አመት እንዲሆንልን ምኞቴ ነው። ስለዚህ በዚሁ በተጠቀሰው ቁጥር በተለያየ ከሰው ጋር በሚያገናኝ ስራ ላይ ኢቨን ሬስቶራንትም ኦን የሚያደርግ ሰው፣ ግሮሰሪም ኦን የሚያደርግ ሰው ሊሆን ይችላል። ግን እነዚህ ሰዎች ተገናኝተን አንድ ላይ ልንሰራ፣ ምክንያቱም ሁሌም ከወገኖቻችን ጋር ነው ያለ ነው። ግን አንደኛው ወገኖቻችን የት ድረስ ሊሄዱ ይችላሉ ብሎ ብዙ ነገሮችን ሲቆፍር፣ ሌላኛው ደግሞ መኖሩን ካለማወቅ ሊሆን ይችላል። ስለዚህ እየገቡ የሚወጡ ሰዎች ስላሉ ሁሉም ቢዝነስ ላይ ተባብረን ወገኖቻችንን ከአንድ የፋይናንሻል ቦታ ወደ ሌላ ከፍ ወዳለ ቦታ አድርሰን ልጆቻችን የልጅ ልጆቻችን የት ይደርሳሉ፣ ምን ይፈጥራሉ ተብሎ ታላላቅ ነገሮችን ፈጥረው ገናናነትን በቤተሰባችን፣ በወገኖቻችን፣ በሀገራችን ማስጠራት የምንችል ዜጎች እንድንሆን አመቱ እንዲሆንልን ሁልጊዜ ምኞቴ ነው እና እንዲሁም ደግሞ በሌላው ዓለም ላይ ለምንገኝ ማለት በሌላው ስቴት ላይ ለምንገኝ ኢትዮጵያውያኖች፣ ኤርትራውያኖች ደግሞ እኔን ለማግኘት በስልክ ብቻ ሳይሆን ማንኛውንም ይሄንን በአካባቢ ላይ ላሉት ለቨርጂኒያ፣ ሜሪላንድ፣ ዲሲ ሰዎች የማሳየውን ትሬን የማደርጋቸውን ነገር ወይም ደግሞ የምሰጣቸውን ምክሮች ማግኘት ሌላም ስቴት ላይ ሆናችሁ ሁልጊዜም ክፍት መሆኑን እንድታውቁ ፈልጋለሁኝ። በዌብናር አማካኝነት፣ በቪዲዮ ኮንፈረንሲንግ አማካኝነት እየተያየንም ሆነ በድምጻችን ማንኛውንም ነገር እዚህ ቨርጂኒያ፣ ዲሲ፣ ሜሪላንድ ያሉ ሰዎች የሚያገኙትን ለሁላችሁም ክፍት መሆኑን በዚህ አጋጣሚ ልገልጽላችሁ እወዳለሁኝ። ሌላው ደግሞ በንግድ ስራ ላይ ኖረው በዛ ስራ ላይ በጣም ይጠቅመኛል፣ ይሄ ሰው አስፈላጊ ነው፣ ይህን ሰው ባጣ ስራ ይወድቅብኛል ብለው ለሚሉ ሰዎች ኤግዚክቲቭ ኤምፕሎይ ፕላን ስላለ ሰራተኛውም ተጠቅሞ አሰሪውም ሊጠቀም የሚችልባቸው የተለያዩ የፋይናንሻል ፕሮዳክቶች ስላሉ እሱንም ንግድ ያላችሁ ሰዎች አትኩራችሁ ተጠቃሚ እንድትሆኑ ፈልጋለሁ። ሌላው ደግሞ ተጨማሪው ነገር ፔንሽንን ለምሳሌ በምንወስድበት ጊዜ ፔንሽን በአሁኑ ሰዓት የፌዴራል ገቨርንመንት ኤምፕሎይ ካልሆነ አንድ ሰው ፔንሽን ፕላን አይኖረውም። ማለት ፔንሽን የጡረታ አይነት ነው። ልክ እንደ ፎሮዋንኬ ሌሎች አለን ብለን እንደምንላቸው እንደ አያሬ፣ እንደ አንውቲ ወይም ደግሞ ሌሎች ላይፍ ኢንሹራንሶችም ለጡረታ ብለን ያዘጋጀናቸው ነገሮች ዝርዝር ይሄንን ሲመስል፣ ግን ፔንሽን በጣም ጠቃሚውና እስከ ለተሞታችን ሊከፍለን የሚችል ሲሆን በድሮ ጊዜ ኮርፖሬሽኖች ነበራቸው። በዛሬ ጊዜ ደግሞ ኮርፖሬሽን እንደሱ አይነት ነገር የለውም። በ401 ኬ ተክቶታል በኮስት ምክንያት። ግን ፌደራል ገቨርንመንት ኤምፕሎይ የሚሆኑ ሰዎች አላቸው። አሁን ፋይናንሻል ሰርቪስ ኢንዱስትሪዎች ያዘጋጁት ፕሮዳክት አለ። ፔንሽናችንን እያንዳንዳችን ለራሳችን ማዘጋጀት እንችላለን እና የፔንሽን አካውንት ፍላጎት ያላችሁ ሰዎች ደግሞ ሊዘጋጅላችሁ ስለሚችል እንዴት ሆኖ መዘጋጀት እንዳለበት እንዴት ስትራክቸር እንደሚሆን ማሳየት ስለሚቻል ፍላጎት ያላችሁ በተለይ በንግድ ስራ ላይ ያላችሁ ምንም አይነት እንደሌላው የጡረታ አካውንት በዚህ እድሜ ይሄን ያህል ብቻ ነው እዚህ ማስገባት የምትችለው የሚለውን ገደብ የሌለው የፈለጋችሁትን ያህል አስገብታችሁ የወደፊት የጡረታ ዘመናችሁን በጣም ያማረ ጫና የሌለው ጭንቀት የሌለው ማድረግ የምትችሉበት አካውንት ስላለ እሱንም ደግሞ እንዴት ነው የሚሰራው ብላችሁ ለመረዳት ለምትፈልጉ ሰዎች እነዚህ ነገሮች በሙሉ አዲስ ሳይሆኑ የነበሩ ሆነው ለእኛ ግን ብዙ የፋይናንሻል ፕሮዳክት አዲስ ነው። ስለዚህ የሚጠይቅብን ከኛ ኦፕን ማይንድ ሆነን ወይም አይምሯችንን ክፍት አድርገን የሚነገረውን ነገር አዳምጠን ጥያቄዎችን ጠይቀን ለጥያቄዎቻችን መልስ የምናገኝ ሰዎች መሆናችንን አረጋግጠን ወደፊት በምንሄድበት ጊዜ ያ የተዘጋው ላያችን ላይ ታጥሮ የነበረው የድህነት ቀንበር ተሰብሮ ወደ ሌላ ወደ ተሻለ ፋይናንሻል ሁኔታ ሊወስደን የሚችል ነገር ነው። አለበለዚያ ግን አይ እንዲህ የሚለው ከሌለ ራሱ ብሎ ነው እንዲህ የሚለው ኢንስቲትዩቶቹ ለዚህ ብለው ነው የሚለውን ነገር ለማለት በጣም የመጣንበትና የተጓዝነው መንገድ ያስገድደናልም ማለት ይቻላል። ምክንያቱም ፖዘቲቭን ወደ ኔጌቲቭ የመቀየር ፍጥነት ውስጥ ሊያስገባን የሚችል ዜጎች ነን። ያ
ሙሉ በሙሉ ተቀባይነት አለው ከየት እንደመጣ ለምን እንደመጣ መረዳት ይችላል ነገር ግን ተምሮ ጥያቄን ጠይቆ መልስ ሊሰጥ የሚችል ኢንስቲትዩት በሌለበት ሰዓት ብቻ ነው ወደ ጥርጣሬ መሄድ የሰው ልጅ የሚገባው ብያስባለሁ ያንንም ባለማድረጋችን እጅግ በጣም በፋይናንሻሉ ሰርቪስ በኩል ያሉትን ነገሮች የራቀን ሰዎች ስለሆነ በጣም ጉዳት በግለሰብ በራሳችን ላይ በወለድናቸው ልጆች ላይ ወደፊትም ሊመጡ በሚሉት የልጅ ልጆቻችን ላይ ኦሬዲ እንዳለ ያጫና ያለ መሆኑ በጣም በጣም የሚታይ ስለሆነ የኖርንበት ነው ይሄንን ሀገር መኖራችን ካልቀረ መጠቀምን መልመድ አለብን እንጂ በመጣንበት ዓለም እዚህም ሀገር ላይ ለመኖር ስንፈልግ ለውጡን አናየው ለውጡን ግን ማየት ይቻላል እንደ አሜሪካኖቹ ወይም ደግሞ አሜሪካን ላይ መጥተው አሜሪካን ሀገር ላይ መጥተው ሲስተሙን የተጠቀሙ ሰዎች የደረሱበት ቦታ ላይ ለመድረስ ሁሉም ሰው መብቱና የሚችል መሆኑ ስለው የታወቀ ስለሆነ በአገሩ አሰራርና አካሄድ እድሎቻችሁን ክፍት አድርጋችሁ ተጠቀሙ ያለውን ነገር በምንጠቀምበት ጊዜ እጅግ በጣም ሰላም ፍቅር እንደ ልባችን መስጠት የምንችልባቸው ልጆቻችንንም ራሳችንንም ሴኩር የምናደርግበት ጥልቅ የሆኑ ነገሮች አሉ እንደዚህ ባጭር ሰዓት ብዙ ነገር የሚዘረዘር ስላልሆነ ነው ብዙ ጊዜ ያው ስልክ ቁጥሬን ሰጥቼ በዛ ደውላችሁ እንድትረዱ የምጠይቀውና ብዙ ጊዜ ከቨርጂኒያ ሜሪላንድ ዲሲ ሳይሆን ከሌሎች ስቴቶች ብዙ ሰዎች አድማጭ ሆነው ወይም በሶሻል ሚዲያም ሊሆን ይችላል ወይም ሰላም ሬዲዮ በሚሰማበት አካባቢ ተከታታይ ሰዎች ሊሆኑ ይችላሉ እጅግ በጣም ብዙ ነገራቸውን አሻሽለዋል ጡረታ ያወጡ ሰዎች ዛሬ ማርኬቱ ወደቀ ተነሳ ሲባል እጅግ በጣም ጥሩ እንቅልፍ እንዲተኙ ሆኗል ደውለው ያመሰግናሉ ምስጋናው የሚመጣው ውጤታማ ነገር ላይ ሰዎችን አስተካክሎ ከማስቀመጥ ስለሆነ ለኔ የሚሰጠኝ ደስታ ረፍትና ጥሩ እንቅልፍ አለ ስለዚህ ብዙዎችን ካሉበት ፋይናንሻል አዘቅት አውጥተን የቲ ፋይናንሻል እንዲሁም ሌሎቹ ከኔ ጋር አብረው የሚሰሩት አውጥተን ወደ ተሻለና ሰላም ወዳለበት ቦታ እያስኬድናቸው ስለሆነ ሌሎቻችሁም በርቱ ችላ አትበሉ በትንሽ ነገር ትልቅ ነገርን ማግኘትን ነው የምናስተምረውና በራችን እንደ ሁልጊዜውም ክፍት ስለሆነ ኑ አለን ከወገኖቻችን ቅድሚያ የምንሰጠው የለም በእርግጥ ብዙውን ኮሚኒቲም ቢሆን እየሰራን ያለ ነው ግን የሰው ተቀባይነትና አድማጭነት ነው እንጂ በኮሚኒቲያችን ውስጥ ያሉ ሰዎች ብዙ መጠቀማቸው እንዳይታይ ያደረገው እንደ ሁልጊዜውም ለማንኛውም የሰው ፍጥረት ነው ግን ቅድሚያ መስጠትም ማበልጸግም ከቤት ነው ከቤት ሲተርፍ ነው ወደ ውጭም ይወጣው ብያምናለሁ ስለዚህ የራሳችንን ወገኖች ዳያስፖራውን ማንኛውንም አባቶች እናቶች እህቶች ወንድሞች ሁላችሁንም ለመርዳት ሁልጊዜም ክፍት ነው በራችንና ማንኛውንም ነገር የምናረገው በዚህ በ2012 በኢትዮጵያውያኖች አዲስ አመት ውጥኖቻችን ስኬቶቻችን በሙሉ ያለውን አሜሪካን የሚያቀርበውን የአሜሪካንን ትርፋቶች በሙሉ በመጠቀም በቃ ካለንበት ቦታ ወደ ተሻለ ቦታ እንድንሄድ ጥረት ከፍተኛ ጥረት ስለሚያስፈልግ የሞራል ወይም ደግሞ እንደው የመተከዝ እና እነዚህ ነገሮች አላሸንፍም ወይም አላደርግም ምድርስበት አይመስለኝም ብሎ የበታችነት የሚሰማው ሰው ወይም ደግሞ ትንሽ በዚህ ነገሮች ላይ ሞራል ያጣሰው ካለ እንደ ሁሉ ጊዜውም በማንኛውም በማህበራዊም በፋይናንሱም ማንንም ሰው በቃ አልችልም የሚለው መንፈስ ከራሱ እንዲያወጣ እኔ በበኩሌ ከፍተኛ ጥረት ስለማደርግ ምንም ነገር ኔጌቲቭ ነገር በመንፈሳችሁስ በልባችሁስ ገብቶ ዳውን የሚያረጋችሁ ነገር በቃ የበታችነት ስሜት የሚፈጥርባችሁ ነገር ሲሆን ሁሉ ጊዜ ስልካችሁን አንስታችሁ ደውሉ በማንኛውም ኢንዱስትሪ በፋይናንሻል ሰርቪስ ኢንዱስትሪ ብቻ ሳይሆን ማናቸውንም ነገር በህይወታችን ውስጥ የሚከናወኑት ነገሮች በሙሉ ልጆቻችን ከማሳደግ ጀምሮ እስከ ስራ እስከ ተለያዩ የምንፈልጋቸው ሰርቪሶች በሙሉ በየጊዜው በየአመቱ እዚህ የምንኖርበት ሀገር ላይ ሁሌ አፕዴት እየተደረገ ለውጦች ስላሉ ዓለም ወዴት እየሄደች ነው? ፋይናንሻል ሰርቪሱ ወዴት እየሄደ ነው? የልጆችን ማሳደጊያ ወይም ደግሞ የተለያዩ ልጆች አሁን ካሉበት ወደ ተሻለ ሊሄዱበት የሚችሉት የተለያዩ ነገሮች አዳዲስ ነገሮች የሚፈጠሩበት ዓለምና አገር ላይ ስለሆነ ያለ ነው። ሁሉ ጊዜ አይናችንን ከፍተን የት እየሄድን ነው? እኔ እስከዚህ አዲስ ከመጣው ነገር ምን ባደርግ ተጠቃሚ ሆኜ ውስጡ ተካትቼ ራሴንም ቤተሰቦቼንም ወገኖቼንም አካባቢው ላይ የሚኖሩትን እንዲሁም አገሬን ላስጠራና ወይም ደግሞ ከፍተኛ ደረጃ ላይ ልደርስ ይችላልው ብሎ ሰው ማለም አለበት ሁሉ ጊዜ ማሰብ ስላለበት እነዚህ ነገሮች ላይ አትኩሩ ምንም ነገር አንድ ነገር ብቻ አይደለም የህይወታችን ውጤት እንመገባለን ጤናችንን በሚመለከት
ልጆቻችን እናስተምራለን ልጆቻችን ሌላ አክቲቪቲ እንወስዳለን ህክምና አለ ግሮሰሪ አለ የመኪና ጉዳይ አለ የቢዝነስ ጉዳይ አለ የተለያዩ ነገሮች በጣም ብዙ ድንቅ የሆኑ ነገሮች አሉ እንደው እኛን የሚመለከት ወጥተን መግባታችንን እና እዚህ ለደረስንበት ነገር እለት ተለትም እናረጋው እጅግ በጣም ሰፊ ነገር ስላለ ዙሪያችን ያለውን ነገር በሙሉ ማየት አይናችንን በጣም በጣም መክፈት አለብን በአንድ መንገድ ላይ ብቻ መሄድ ሳይሆን በዚህስ ቢሄድ በዛስ ቢሄድ ይሄንንስ ባደርግ ይሄንን እንዴት አርጌ ሸክሜን ላቀል እችላለሁኝ በተለያዩ መስኮች በመንሳተፈበት እነዚህን ከፍተን እምናይበት አመት እንዲሆን በመላው አሜሪካን ዙሪያ ላላችሁ በመላው ዓለም ላላችሁ አገራችንም ላላችሁ ውድ ወገኖች በሙሉ ይሄንን ነገር በቃ አዙሮ ማየትንና ማስተዋልን እንዲሰጠን ጥበበኞች እንድንሆንና ፈጻሚዎችን እንድንሆን መመኘት ብቻ ሳይሆን የተመኘነው ምን ምን እንደሚፈልግ አውቀን 1 2 3 ይያልን ቼክ ማርክ ያደረገን የውጤቱ ተካፋዮች ሆነን ሌሎችን ደግሞ አራያ ሆነን የሚከተሉንን ሰዎች ማፍራት የሚከተሉን በቀናነት በውጤታማነት አይተው ምንከተልበት ልጆች ሆነን ስናድግ የተለያዩ ነገሮች አትራክት አድርገውን እንደነትዬ ከሌ እንደነጋሽንትና መሆን ነው የምንፈልገው ያልናቸውን አይነት አሁን ብዙ ልጆች ወይም ደግሞ ታዳጊው ከኋላችን የተፈጠሩት ሰዎች እንደነከሌ ብለው ሲሉ የሚጠሩት ብዙ ጊዜ ፈረንጅን ነው ምክንያቱም እኛ አካባቢ በጠባብ መንገድ ላይ የምንሄድ ሰዎች አድርገው ስለማያውን ነው ስለዚህ አስተያየታችን በጣም ሰፋ ያለና ውጤታማ የሆነ በሚሆንበት ጊዜ የራሳቸውን ሰው እንደከሌ መሆን ነው የምፈልገው ብለው ከራሳችን ውስጥ መጥራት የሚችሉት ሰው ለማፍራትና ያንን ቁጥር አብዝቶ ለአዲሱ ትውልድ አራያና ምሳሌ ለመሆን ነው እንግዲህና ያንን እንዲሰጠን እግዚአብሔርን መለመን እኛም ደግሞ እለት ተለት የምንለማመደው ተግባራችን እንዲሆን ሁልጊዜ ምኞቴ ነው። የቲ በጣም አመሰግናለሁ እንደተለመደው አብረሽን ቆይታ በማድረግ ስለካፈልሽን ጠቃሚ ምክር እንግዲህ ላንቺም 2012 መልካም የሥራ ዘመን ይሁንልሽ። አሚን አሚን አመሰግናለሁ ንጋት የላንቺም እንደዚሁ ከነ ቤተሰብሽ። የምመት ሰይቶ በያመቱ ለኛን ቁጣጣ ደስ ይበለን እንኳን ደህና መጣ።